እንዲያለ አቤ ከቤ መሰይ በዛሬው ለት አንዲት አንጋፋና ተወዳጅ አርቲስት በሞት አተናታል። የተወለደችው ጥር 3 ቀን 1935 በአዲስ አበባ አዱገነት ቀበና አካባቢ ነው። ትምርቷንም በልጅነቷ ነው ገብታ መማር የጀመረችው። መሰይ የዛሬው አዝክር እንግዳችን ህይወት እንደሸክላ ብላይ ዘፈነችው ተወዳጇ መለሸጓ ድምጻዊ ሂሩት በቀለ ስትሆን በአንድ ለት ጓደኛዋ ምድር ጦር ኦርኬስትራ ለመቀጠር ሂሩትንም ይዛት ትሄዳለች። እና ጓደኛዋ ከተፈተነች በኋላ አንቺ ሳሏት ሂሩትን አይኔ ከጓደኛዬ ጋር መጥቼ ነው አለቻቸው። ፈታኞችም ግዴ ለምስቲ አንቺ ሞክሪ አሏት። በስተመጨረሻ ጓደኛዋ ሳታልፍ ቀርታ ሂሩት በለስ ይገናታል። ሂሩትም ምድር ጦር ኦርኬስትራ ተቀጥራ በ1951 ስራ ጀመረች። ለመጀመሪያ ጊዜ ዘፈነችውም የሃር ሸረሪት የሚለውን ዘፈን ነበር። ሂሩት ምድር ጦር ብዙም አልቆየችም። በፖሊስ ኦርኬስትራ ጠላፊዎች አማካኝነት ወደ ፖሊስ ኦርኬስትራ ገባች። በ1952 መጨረሻ ከገባች በኋላ ለዘመን መለወጫ ተብሎ የሃር ሸረሪት የሚለውን ዘፈን መድረክ ላይ ለመጫወት ወጣች። ነገር ግን ከሰው አይን ፍርሃት የተነሳ ዘፈኑን ዘፍና ሳትጨርስ ወደ ውስጥ ገባች። ዘፈኑ እንዳይቋረጥ ተብሎ የፖሊስ ኦርኬስትራ አባል የሆነችው ድምጻዊ ያሰገደች ካሳ ገብታ ዘፈነችው። መሴ ሂሩት ሙዚቃው እስከገባች በኋላ ዘፈንን በጉጉትና በተመስጦ ነበር ተሰራ የነበረው። በሙዚቃው ውስጥ በቆየችበት ከ30 አመታት በላይ ወደ 200 ዘፈኖችን ሰርታለች። በካሴት ደረጃ ከ14 በላይ አሳትማለች። እንዲሁም በሸክላ ወደ 30 የሚጠጉ ዘፈኖችን ዘፍናለች። ሂሩት ከወንድ ድምጻዊ ጋርም ተጫውታለች። ለምሳሌ ከአለማዊ ወሸቴ ጋር፣ ከታደለ በቀለ፣ ከቴድሮስ ታደሰ ጋር ዘፍናለች። መሴ ሂሩት ከአብራኳ የተገኙ 8 ልጆች አሏት። አንደኛው ልጇ መስፍን ኤልያስ የሚባለው ዘፈን ይዘፍን ነበር፣ ግን አልዘለቀበትም። ሂሩት ለመጨረሻ ጊዜ ዘፈነችው ከጥላሁን፣ ከማህሙድ፣ ከቡዚየና እሷ ራሷ ካለችበት 4 በ1 ካሴት ላይ ከዘፈነች በኋላ ነው ወደ መንፈሳዊ ህይወት የገባችው። ሂሩት በጣም ተጫዋች፣ ተግባቢ፣ ሳቂታም ነበረች። እነሆ ጊዜው ደረሰና በዛሬው ዕለት ግንቦት 3 ቀን 2015 ዓመተ ምህረት ወደ ዘላለም ቤቷ ተሸኝታለች። እንዘክራት አቤ ከቤ ዝነኛዋን አንጋፋዋን አርቲስት ሂሩት በቀለን ዘክሯል። ማስታወሻውንም እኛ ገልጠናል። አቤ ከቤ እናመሰግናለን። ታላቋን አንጋፋዋን አርቲስት ሂሩት በቀለን ለመላው ቤተሰቦቿና አድናቂዎቿ መጽናናትን እንመኛለን።